በጁላይ 16 የተከፈለን $96 ነው። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይ ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀነስ የምትላቸው ነገሮች ወረድ ብላችሁ ኮሜንት ላይ ብጽፉልን ወደ አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው እንግዲህ ርዕሱ ላይና ተምኔሉ ላይ እንዳያችሁት ዛሬ የምናሳያችሁ ትልቅ ሚስጥር አለ። ያም እንግዲህ በመቶዎች የሚቆጠር ቪው ኑሯችሁ በአንድ ቀን ብቻ 90 እና ከዚያ በላይ ዶላር መስራት የምትችሉበትን አማራጭ ነው የምናሳያችሁ። ይሄ ማለት ኦልሞስት ወደ 4000 ብር ማለት ነው። እንግዲህ አስቡት ይሄንን ገንዘብ በአንድ ቀን መስራት ማለት በወር ስንት ይሆናል? ጥያቄው ለእናንተ ነው። ስለዚህ እንግዲህ ዛሬ ወደዚህ ቻናላችን ስንመጣ ቀጥታ ዩቲዩብ ስቱዲዮአችንን ከፍተን እዚህ ጋር እንግዲህ የኛ የምናሳያችሁ ከዚህ በፊት በጣም ለስ የሆነ ዩቲዩብ የሚከፍል ፕላትፎርም ነው ይባላል። ነገር ግን በጣም አልፊና አድካሚ፣ ነገር ግን በስተመጨረሻ እኛ የተሻለ ክፍያ የምናገኝበትን መንገድ አውቀናል፣ ደርሰንበታል። እሱን እናሳያችኋለን። ስለዚህ እዚህ ጋር እንግዲህ የምትመለከቱት የኮፒራይት ስትራይክ የተሰጠን ነው። ይሄም እንግዲህ እንደዚህ እያስያዝነ በኮፒራይት አንዳንድ ጊዜ ለቪዲዮ ኳሊቲ ተብሎ የሚገቡ ሳውንዶችን ከመቀነስ እያስያዝነ የምንለቃቸው ቪዲዮዎች አሉ። ስለዚህ አንድ ኮፒራይት ስትራይክ ቀምሰናል ማለት ነው። ስለዚህ አሁን በቀጥታ ወደ አናላይቲክ ሄደን እናሳያችኋለን። ይሄው እንግዲህ ዩቲዩባችንን ይሄን ይመስላል። ስቱዲዮ ላይ አጠቃላይ ያሉት ዲቴሎች ይሄን ይመስላል። በዚህ ወር እንግዲህ ኦልሞስት ቪዲዮ አልሰራንም እና ቪዲዮአችን እና እንትናችን ዋች አወር ሰብስክራይበር በጣም ቀንሷል። ነገር ግን ይሄን ቪዲዮ ካያችሁ በኋላ ይሄን የሰብስክራይበር መጠን ወደ ላይ ከፍ እንደምታደርጉት በእናንተ ሙሉ እምነት አለኝ። በእርግጠኝነት ይሄን ቪዲዮ ያየ ያለ ሰው ሰብስክራይብ ሳያደርግ የሚያልፍ ይኖራል ብዬ ባላስብም ግን ኦኬ እስኪ እንሞክር እና ባካችሁ ሁላችሁም ከኪሳችሁ አይደለም የሚወጣ። ስለዚህ ይሄን የመሰለ ቪዲዮ ጠቃሚ ቪዲዮ አዘጋጅተናል። ስለዚህ ሰብስክራይብ አድርጉን። ስለዚህ አሁን በቀጥታ የተከፈለንን ክፍያ ያለ ምንም ውሸት ልክ እንደምትመለከቱት ለጥ ያለ ሜዳ ነበረ። ነገር ግን እዚህ ላይ ስንደርስ በጁላይ 16 የተከፈለን $96 ነው ልክ እንደምትመለከቱት። ከዛ በቀጣይ $10 ከዛ $72 ልክ እንደምትመለከቱት ባንዴ ማለት ነው ገቢያችንን በደንብ ከፍ ማድረግ ችለን። ይሄም እንዴት ነው የሆነው ካላችሁ ብዙ ቪው የዛን ቀን ምናልባት አግኝታችኋል ብላችሁ ልታስቡ ትችላላችሁ። ነገር ግን እንግዲህ ልክ እንደምትመለከቱት ጁላይ 16 ይላል እዚህ ጋር መጠን ጁላይ 16 የሚለው ላይ ስናይ በቀጥታ 183 ቪው ብቻ ያገኘንበት እንዲሁም ዝቅተኛው ማለት ይቻላል። ስለዚህ ይሄንን በዝቅተኛ ባገኘንበት ቀን እንዴት ይሄንን ያክል ገንዘብ ያው በቀን ከ4000 ብር በላይ እንዴት ልንሰራ ቻልን የሚለውን ነው እንግዲህ የምናሳያችሁ ማለት ነው። ስለዚህ አሁን ትልቁን ሚስጥር የዩቲዩብ አልጎሪዝም ሃክ እዚህ ጋር እናፍረጠርጠዋለን ማለት ነው። ነገር ግን ይሄን ቻናል ሰብስክራይብ ካላደረጋችሁ ወዴት ንቅንቅ አይደል። ስለዚህ እንጠብቃችኋለን። በእርግጠኝነት እንግዲህ ሰብስክራይብ አድርጋችሁታል ብለን ተስፋ እናደርጋለን። ስለዚህ አሁን በቀጥታ የማሳያችሁ ወደ ኮንተንት ሄዳለሁ ማለት ነው። ስለዚህ ዛሬ እንግዲህ ነጭ ኮንተንት ላይ ወደ 109 ቪዲዮዎች እኛ ቻናል ላይ ሰርተናል። እናም እስካሁን ቪዲዮ የቻናል ኳሊቲ እንደሚቀንስ ብናውቅም እስከዛሬ ግን ምንም ቪዲዮ አላጠፋንም። የመጀመሪያው ቪዲዮአችን ጀምሮ አለ ሁሉም እዚህ ቻናል ላይ። እናም የተለያዩ ጠቃሚ ስራዎችን ብንሰራም ነገር ግን እዚህ ጋር እንግዲህ እስከዛሬ የምናደርጋቸው ሞኔታይዝ ከተደረግነ በኋላ ምንድነው በቀጥታ ቪዲዮአችንን በመሃል እና በመጀመሪያው እንዲሁ በመጨረሻው ብቻ ገንዘብ የሚሰራ ማስታወቂያዎችን እንዲታይ ነበር የምንፈቅድ።
ስለዚህ በዲፎልት ማለት ነው ስለዚህ እነዚህ 109 ቪዲዮዎችን እንደዛ ሴት ካደረግን በኋላ የምናገኛቸው ገቢዎች እንግዲህ ቀደም ላይ እንዳሳየናችሁ ለጤለ ሜዳ ነው ማለት ነው ኦልሞስት ምንም አይከፍለንም ማለት ይቻላል ስለዚህ እንግዲህ የዩቲዩብ አልጎሪዝም ሃክ እዚህ ጋር ሊኖር ይችላል ብለን አሰብን ምክንያቱም የዩቲዩብ አልጎሪዝም እንዴት ነው የሚሰራው ዋናው ማስተዋቂያዎች ይታያሉ እናንተ ቪዲዮዎች ላይ ከዛ ቪዲዮ የታየ ማስተዋቂያ ሼር ትካፈላላችሁ ከማን ጋር የጉግል አድሰንስ ይከፍላል ለዩቲዩብ እና እናንተ ናችሁ ማለት ነው ተካፈሉት ስለዚህ ዩቲዩብ ይከፍለናል ስለዚህ ዋናው ማስተዋቂያው መታየቱ ስለዚህ አንድ ቪዲዮ አንድ ሰው ገብቶ ሲያይ ለምን ብዙ ማስተዋቂያዎችን እንዲያዩ አናደርግም ብለን አሰብ ስለዚህ እንዴት እናደርገው የሚለውን እንግዲህ ማሰብ ጀመርነ ማለት ነው ስለዚህ ለምሳሌ እዚህ ጋር እንግዲህ ሰበር መረጃ ብለን የሰራነው አለ በነገራችን ላይ እዚህ ቻናል ላይ የምንለቃቸው ማንኛውም ነገር መጥፎ ነገር የላቸውም ስለዚህ ይሄንንም ቪዲዮ ገብታችሁ ብታዩት ማለትኛ ኒውስ የፖለቲካ ለወሬ ብለን የምንሰራው ቪዲዮ የለንም ገብታችሁ ሁሉንም ቼክ አድርጉ ቪዲዮዎች አሉ ነገር ግን እዚህ ጋር ማየት ማመን ነው የሚለውን ገብቼ ላሳያችሁ ወይም ደግሞ እዚህ ጋር how to make moneyዎች ጋር የሰራነው አለ ስለዚህ ኦኬ በቃ ፔፓል በሚለው ላሳያችሁ ይሄ ትክክለኛ የፔፓል አካውንት መክፈቻ ዘዴ ነው ገብታችሁ ቪዲዮን ካላያችሁ ከዛሬ ፔፓል አካውንት ከሌላችሁ ተሸውዳችኋል ገብታችሁ ይዩት ስለዚህ የፔፓል አካውንት መክፈቻ ብለን የለቀቅነው ቪዲዮ ላይ በደንብ ይታያልን ብለን ያሰብነው እና እንዳሰብነው ባይሆንም ቪዲዮ የተወሰነ ታይቷል ስለዚህ ይሄንን እንግዲህ ልክ እንደመነሻ አድርገን ልክ እንደምትመለከቱት ውስጥ የሆነ ገንዘብ መስሪያ ሆኖናል ማለት ነው እዚህ ጋር ብዙ ገንዘብ እንድንሰራ አድርጎን ማለት ይሄን እንግዲህ ያደረግነው ነገር ምንድነው ከተባለ ሞኔታይዜሽን ላይ እንሄዳለን ስለዚህ እዚህ ጋር ልክ እንደምትመለከቱት የማስተዋቂያ ሞኔታይዝ ከተደረጋችሁ በኋላ የሚመጡት የማስተዋቂያ አይነቶች ናቸው ኦልሞስት ሁሉንም ሴሌክት ማድረግ አለባችሁ ስኪፔብል ነን ስኪፔብል ኤዶች እናንተ ላይ እንዲተዋወቁ ማድረግ አለባችሁ ስለዚህ እዚህ ጋር ነው ጨዋታው before during እና after the video የሚላለ እዚህ ጋር የሚመጡት before video ካላችሁ ያው እንደምታውቁት መጀመሪያ ላይ ነው ከዛ ይሄ መጨረሻ ላይ የሚመጡ ኤዶች ናቸው ወሳኙ ነገር during the video ማለት መሐከል ላይ ቪዲዮ መሐል ተመልካቹ ያያያለ በመሐል ያቋርጡ የሚገቡ ማስተዋቂያዎች ማለት ነው ስለዚህ ሁላችንም በዲፎልት ልክ ክሊክ እናደርጋለን ቪዲዮ ስንለቅ እንተዋቸዋለን ማለት ነው ስለዚህ እዚህ ጋር ማኔጅ ሚድ ሮል የሚለውን እንከፍታለን ማለት ነው ስለዚህ እናንተ በቃ እዚህ ጋር የምትሰሩት ስራ በመሐከል ብዙ አድ እንዲታይላችሁ ከፈለጋችሁ ስለዚህ እዚህ ጋር ልክ እንደምትመለከቱት በመሐከል የተወሰነ ያክል ጋፕ ሰጣችሁ YouTube ኦልሞስት 3-4 ኤዶች ብቻ በመሐከል እንዲታዩ አድርጎ ነው የሚተው ስለዚህ እናንተ ምን ታረጉታላችሁ የቻላችሁትን ያክል የማስተዋቂያ ብዛት በመሐከል አስገቡበት ስለዚህ ይሄ በመሐከል ያሉት ማስተዋቂያዎች በብዙ ቁጥር አንድ ቪው ስታገኙ ብዙ ማስተዋቂያዎችን አይቶ እንዲወጣ ታደርጋላችሁ ማለት ነው ስለዚህ ብዙ ማስተዋቂያዎችን ባየላችሁ ቁጥር ለእናንተ ገንዘብ የምትሰሩበትን መንገድ አገኛችሁ ማለት ነው ነገር ግን ይሄ ነገር ብቻ በቂ አይደለም ስለዚህ ይሄንን እንግዲህ የቻላችሁትን ያክል አድ ብሬክ ያላችሁ ለምሳሌ እዚህ ጋር መጨመር ከፈለጋችሁ አድ ብሬክ ካላችሁት እዚህ ጋር አድ ብሬክ ይጨምርላችኋል ማለት ነው ግን አሁን ስለማልፈልገው እናጥፋው ከዛም ዲስካርድ ቼንጅ እናንተ ግን ሴቭ ቼንጅ ብላችሁ ትወጣላችሁ ማለት ነው እዚህ ጋርም ሴቭ ይላችኋል ሴቭ አድርጉ ማድረግ እንዳትረሱ ከዛ በቀጥታ ወጣችሁ ለዩዘሮቻችሁ ቪዲዮ መተው ነው ማለት ነው ስለዚህ ዩዘሮቻችሁ ባዩት ቁጥር እናንተ ብዙ ማስተዋቂያዎች ይታዩላችኋል ከፍተኛ ገንዘብ ታገኛላችሁ ማለት ነው ነገር ግን ይሄንን እንግዲህ ገንዘብ ለማግኘት ይሄ ብቻ በቂ አይደለም ምን ማድረግ አለባችሁ AdSense ማስተዋቂያዎችን የሚለቅላችሁ ለእናንተ የሚሆኑ ቪዲዮዎችን ያያየነው ማለት ነው ስለዚህ ዲስክሪፕሽን ታግ እና የተለያዩ ቦታዎች ላይ ታይትል ላይ ስትጠቀሙ እንግዲህ ምን ማድረግ አለባችሁ ወሳኝ ኪወርዶች አሉ እነዚህን እንግዲህ highest
paying CPM በማለት ወይም ከፍተኛ CPM ያላቸውን ኒቾች ሰርች ያደረጋችሁ እነዛን ኪወርዶች ለመጠቀም ሞክሩ ጉግል ኤድሰንስ ላይ ጉግል ኪወርድ የሚል አለ የዛን የኪወርዶች ለመጠቀም ወይም ደግሞ የተለያዩ ቱሎች አሉ ፍሪ ቱሎች እነዛን እንግዲህ ከፈለጋችሁ ጠይቁኝ ኮሜንት ላይ ቴሌግራም ላይ ገብቼ ሁሉን ዌብሳይቶች ጽፍላችኋለሁ ስለዚህ ያንን ካደረጋችሁ በኋላ በቀጥታ እንግዲህ ኒቾችን የተወሰኑትን ያክል ላሳያችሁ እዚህ ጋር ልክ ስትመጡ አሁን the highest CPM highest paying የሆኑት CPM ኒቾች highest CPM ያላቸው ኒቾች እንግዲህ የኢኮመርስ ሪል ስቴት ኢንሹራንስ ስቶክ ማርኬቲንግ ሎሃንስ ማርኬት እነዚህ የተለያዩ ኒቾች አሉ ማለት ነው እዚህ ጋር የሚዘረዘርላችሁ ከታች ወረድ ብላችሁ ማንበብ ትችላላችሁ ስለዚህ እነዚህን ኪወርዶች ከእናንተ ኮንተንቶች ጋር ሪሌት ያደረጋችሁ እንደ እንትን ዲስክሪፕሽንም እንደ ታይትልም ብትጠቀሟቸው ሞር ብዙ CPM ይኖራችኋል ከፍተኛ ተከፋይ ትሆናላችሁ ማለት ነው ስለዚህ ይሄ በጣም ወሳኙ የዩቲዩብን ብዙ ቪው ሳይታይላችሁ በትንሽ በመቶዎች ቪው በማግኘት ብቻ እናንተ ከፍተኛ ገንዘብ በቀን ማግኘት ትችላላችሁ ማለት ነው ስለዚህ ይሄንን እንግዲህ የዩቲዩብ ቻናል ያላችሁ ሰዎች በዚህ መንገድ ከፍተኛ ገንዘብ ማግኘት ትችላላችሁ የሌላችሁን ከፍታችሁ ይሄንን እንድትቀላቀሉ እናሳስባለን ማለት ነው ያው እንግዲህ እኛ የዩቲዩብ ቪዲዮአችንን በቅርቡም ሌላ አዲስ ሰርፕራይዝ አለን እንግዲህ ባለፈውም ሰርፕራይዝ ብለን ይሄን ቪዲዮ ይዘመጣን ከዚህ በኋላም ደግሞ ይቀጥላል ማለት ነው ብቻ እናንተ አብራችሁ ሁኑ ስለዚህ የተለያዩ ሰርፕራይዞችን በምንለቅበት ሰዓት ሁሌም አብራችሁ እንድትሆኑ ሰብስክራይብ ማድረግ አትርሱ የደወል ምልክቷን ንኩ ምክንያቱም በለቀቅነው ቁጥር ሁሌም እንዲደርሳችሁ ማለት ነው ስለዚህ ባለፈው እንግዲህ ማሳሰቢያ ባለፈውም ቪዲዮ ሰርተናል እዚህ ኢንድ ስክሪን ላይ እናስቀምጥላችኋለን ያም እንግዲህ ቃዎችን ማሻሻጥና ገንዘብ እንዴት መስራት እንደምትችሉ ከኛ ጋር የሚያሳይ ቪዲዮ ነው ሙሉ የቴሌግራም ቻናላችንን ጆይን ብታደርጉ ቃዎች አሉላችሁ ኮምፒውተሮች የተለያዩ ጠቃሚ ቃዎችን እዛ ላይ እንለቃለን እናንተ እነዛን ቃዎች ፈለጋችኋቸው እናንተ ተወሰዳችኋቸው የኛ ሜምበሮች ሆናችሁ ታላቅ ቅናሽ ይደረግላችኋል ካልሆነ ግን ለሰዎች እንዲገዙ ካደረጋችሁ ደግሞ ያ ቅናሽ ለእናንተ ገንዘብ ገቢ ይደረግላችኋል ማለት ነው ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ እንዲሁም አስተያየት ይሄ ቢጨመር ቢቀነስ መጥቷቸው ነገሮች ደግሞ ኮሜንት ላይ ብትጻፉልን በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው